ሰላም ጤና ይስጥልኝ የኢትዮ ፊን ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘን መጥተናል። አብራችሁን እንድትቆዩ በአክብሮት እየጋበዝን ዋና ዋናዎቹን በማስቀደም ወደ መረጃዎቹ አልፋለሁ። በባህር ዳር ከተማ በአንድ ግለሰብ ቤት ውስጥ በተደረገ ፍተሻ 1699 የብሬን ጥይት መያዙ ተረጋግጧል። ድርድርን እንደ ማደናገሪያ ስትራቴጂ ከሚጠቀም አሸባሪ ቡድን ጋር መነጋገር ችግሩን ለመፍታት እንደማያስችል መንግስት ገለጸ። የህወሓት ሽብር ቡድን በዳባት ሲደመሰስ ተዋጊዎቹና በርካታ ቁጥር ያለው የጦር መሳሪያ ተማርኳል። ሸኔ በምዕራብ ወለጋ ዞን 10 ሰዎችን ማገቱንና ከውጭም የሩሲያው ፕሬዚዳንት ቭላድሚር ፑቲን በአፍጋኒስታን ጣልቃ የገባችው አሜሪካ ያተረፈችው ነገር ቢኖር ቀውስን ማባባስ ብቻ ነው ሲሉ መውቀሳቸው ተገልጿል። ወደ ዝርዝሩ አልፋለሁ። በባህር ዳር በአንድ ግለሰብ ቤት ውስጥ በተደረገ ፍተሻ 1699 የብሬን ጥይት ተያዘ። የባህር ዳር ከተማ አስተዳደር ሰላምና ደህንነት መምሪያ እንዳሳወቀው በአጼ ቴዎድሮስ ክፍለ ከተማ በአንድ ግለሰብ ቤት በተደረገ ፍተሻ 1699 የብሬን ጥይት መያዙን አረጋግጧል። በሌላ በኩል ደግሞ በፋሲሎ ክፍለ ከተማ በአንድ ተጠርጣሪ ግለሰብ ቤት ከዚህ በፊት በመንግስት ታጥቆ የነበረውን ስታር ሽጉጥ ጦር መሳሪያ ለማስወረድ መኖሪያ ቤት ውስጥ በተደረገ ፍተሻ አንድ ህገወጥ ክላሽ በቁጥጥር ስር መዋሉን መምሪያው አሳውቋል። ድርድርን እንደ ማደናገሪያ ስትራቴጂ ከሚጠቀም አሸባሪ ቡድን ጋር መነጋገር ችግሩን ለመፍታት ያስችላል ብለን አናምንም ሲሉ ዶክተር ቢቂላ ወሪሳ ገለጹ። ህወሓት በኢትዮጵያ ሰማይ ስር የፖለቲካና ወታደራዊ ኃይል ሆኖ መቀጠል እንዳይችል ተደርጎ እንደሚደመሰስም አቋም ተይዟል ብለዋል። በኢትዮጵያ የህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ድርድርን ለማደናገሪያነት ለመጠቀም እንደሚፈልግና ይህንንም በሰነድ አስደግፎ ማዘጋጀቱን መንግስት አስታወቀ። በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር ቢቂላ ሁሪሳ በወቅታዊ ጉዳዮች ዙሪያ ከአላይን ኒውስ ጋር ባደረጉት ቆይታ ድርድርን እንደ ማደናገሪያ ስትራቴጂ ከሚጠቀም አሸባሪ ቡድን ጋር መነጋገር ችግሩን ለመፍታት እንደማያስችል ገልጸዋል። ህወሓት መደራደርን ለማደናገሪያነት እንጂ ለእውነተኛ ሰላም የሚጠቀም እንዳልሆነ ያነሱት ዶክተር ቢቂላ ቡድኑ ልዩነቶችን በሰለጠነ መንገድ የመፍታት ስነ ልቦና ብቃትና ልምድ እንደሌለውም ተናግረዋል። ህወሓት ድርድርን የሚጠቀመው ትንፋሽ አግኝቶ ዓለም አቀፍ ማህበረሰብን ለማሳሳት ጊዜ አግኝቶ ኃይል ለማከማቸት እና ሴራውን ለማስቀጠል እንጂ ቁጭ ብሎ ተደራድሮ የትግራይን ህዝብ ከዚህ በላይ ሰቆቃ አይገባውም በሚል አስቦ አይደለም ብለዋል። በዚህም መሰረት የኢትዮጵያ መንግስት ህወሓት የሀገሪቱን ሰላም ማወቅ እስከማይችልበት ጊዜ ድረስ ብቻ ሳይሆን በኢትዮጵያ ሰማይ ስር የፖለቲካና ወታደራዊ ኃይል ሆኖ መቀጠል እንዳይችል ተደርጎ እንደሚደመሰስ አቋም መያዙንም ተናግሯል። መንግስት ይህንን ውሳኔ የወሰነው በአንድ ወገን ሰላም ስለተፈለገ ብቻ ህወሓት ወደ ሰላም ይመጣል ብሎ ስለማያምን መሆኑን ያነሱት ዶክተሩ በዚህ የተነሳ ኢትዮጵያውያን የትም መቼም በምንም ዘምተን ይህንን ቡድን ከምድረ ገጽ ማጥፋት አለብን ብለው ተነስተዋል ብለዋል። በታሪክ አጋጣሚ በኢትዮጵያ ሰማይ ስር የመጣ አውዳሚ ኃይል ወደ ተመኘበት መቃብር መመለስ አለብን ብለን እየተረባረብን ነው ሲሉም ለአላይን አማርኛ ተናግረዋል። ዶክተር ቢቂላ በቁጥጥር ስር ሳይውሉ የቀሩ ከፍተኛ የህወሓት አመራሮች በፍርድ አደባባይ የሚገባቸውን ቅጣት እንዲያገኙ ማድረግ ላይ ትኩረት እንደሚደረግ ያነሱ ሲሆን ለዚህም ህዝብ በሚችለው ሁሉ ድጋፉን እያደረገ መሆኑንም ጠቅሰዋል። ኢትዮጵያ ሰላም ፈላጊ መሆኗን ዓለም አቀፉ ማህበረሰብ እንዲገነዘብ እንደምትፈልግ ያነሱት ዶክተር ቢቂላ ህወሓት ግን ኢትዮጵያ የማፍረሻ ግብ አድርጎ በወረቀት ያሰፈረው መደራደርና መነጋገርን እንደ ማደናገሪያነት መጠቀም መሆኑንም ጠቅሰዋል። ከሰሞኑ የዩኤስኤድ የኢትዮጵያ ሚሽን ኃላፊ መጋዘኖች መዘረፋቸውን ማመናቸውን ግማሽ እውነት ለዓለም እንዳሳወቁ እንደሚቆጠር የገለጹት ዶክተር ቢቂላ ህወሓት አሸባሪ መሆኑን በተግባር እያሳየ አሜሪካ ግን ይህንን አለመገንዘቧ እንዳሳዘናቸውም ገልጸዋል። ዘገባው የአላይን ኒውስ ነው።
ሸኔ በምዕራብ ወለጋ ዞን 10 ሰዎችን ማገቱን መንግስት አስታወቀ። ቡድኑ በዞኑ በቆንዳላ ወረዳ በከፈተው ጥቃት 24 ሰዎች መግደሉንም የወረዳው አስተዳዳሪ አስታውቋል። የኢትዮጵያ ሕዝብ ተወካዮች ምክር ቤት በሽብርተኝነት የፈረጀው ሸኔ በምዕራብ ወለጋ ዞን ቆንዳላ ወረዳ በፈጸመው ጥቃት በሰው ሕይወትና በንብረት ላይ ጉዳት ማድረሱን መንግስት አስታውቋል። የኢዜአ የአፋን ኦሮሞ ገጽ የቆንዳላ ወረዳ አስተዳዳሪ አቶ ቡላ ደመረን ጠቅሶ እንደዘገበው በወረዳው ሸኔ በፈጸመው ጥቃት ንጹሐን የተገደሉ ሲሆን በርካታ የመንግስት መስሪያ ቤቶች ተዘርፈው በእሳት ተቃጥለዋል ብለዋል። በጥቃቱ ሸኔ 10 ሰዎችን አግቶ ወስዷል ያሉት አቶ ቡላ ደመረ 24 ንጹሐን ዜጎችን መግደሉንም አስታውቋል። ቡድኑ የወረዳውን ፍርድ ቤትና የአቃቢ ሕግ ጽህፈት ቤት ሙሉ በሙሉ በእሳት ማጋየቱን በመጥቀስ 4 የመንግስት አመራሮች መኖሪያ ቤቶችንም አቃጥሏል ብለዋል። የኢትዮጵያ ንግድ ባንክ ቆንዳላ ቅርንጫፍ እንዲሁም በ34 የመንግስት መስሪያ ቤቶችና ተቋማት ላይ ዝርፊያ መፈጸሙን ያስታወቀው የወረዳው አስተዳዳሪ በወረዳው የሚገኝ የሁለተኛ ደረጃ ትምህርት ቤት ንብረትና የተማሪዎችን ማስረጃ ማውደሙንም ተናግረዋል። ሸኔ ታጣቂዎች በአጠቃላይ በወረዳው ከነሐሴ 9/2013 ዓ.ም ጀምሮ በፈጸሙት ጥቃት ከ200 ሚሊዮን ብር በላይ የሚገመት ንብረት መውደሙን የቆንዳላ ወረዳ አስተዳዳሪ አቶ ቡላ ደመረ ገልጸዋል። ህብረተሰቡ የሸኔ የሽብር ቡድን የጥፋት ተግባርን ተረድቶ በአንድነት በመሆን የቡድኑን የጠላትነት ተግባር ሊያጋልጥ ይገባል ሲሉ ዋና አስተዳዳሪው ጥሪ አቅርበዋል። ዘገባው የአላይን ኒውስ ነው። የህወሓት ሽብር ቡድን በዳባት ሲደመሰስ ተዋጊዎቹና በርካታ ቁጥር ያለው የጦር መሳሪያ ተማርኳል። በዳባት ውቅን አካባቢ ቆርጦ ለመግባት የሞከረው የአሸባሪው የትነግ ኃይል በመከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ እንዲሁም በኦሮሚያ ክልል ሚሊሻ በተወሰደበት እርምጃ በመቶዎች የሚቆጠሩ የአሸባሪው ቡድን አባላት ተደምስሰዋል፣ በርካቶች ደግሞ ተማርከዋል ተብሏል። የተለያየ ብዛት ያላቸው ክላሽ፣ የእጅ ቦምብ፣ ዲሽቃ፣ ብሬን፣ ስናይፐር፣ የተለያዩ ተተኳሽ ጥይቶች፣ የጦር ሜዳ መነጽር እና ሌሎች የቡድን ጦር መሳሪያዎቻቸው ከአሸባሪው ቡድን ተማርከዋል። አሸባሪ ቡድኑን በአጭር ጊዜ ለመደምሰስ የመከላከያ ሰራዊቱ ከሌሎች የጸጥታ ኃይሎች ጋር በመሆን የተቀናጀ እርምጃ እየተወሰደበት መሆኑንም የምዕራብ እዝ የመከላከያ ሰራዊቱ አመራሮች ገልጸዋል። ዘገባው የኢሳት ነው። የሩሲያው ፕሬዝዳንት ቭላድሚር ፑቲን በአፍጋኒስታን ጣልቃ የገባችው አሜሪካ ያተረፈችው ነገር ቢኖር ቀውስን ማባባስ ብቻ ነው ሲሉ ወቅሰዋል። አፍጋኒስታን የአሜሪካ ወታደራዊ ጣልቃ ገብነትን ከሁሉም ወገን እልቂት በስተቀር ያመጣው አንዳች አዎንታዊ ነገር አለመኖሩን ነው ያስረዱት። ፕሬዝዳንት ፑቲን በአገራት የውስጥ ጉዳይ የውጭ ጫና ማሳደር የሚጨምረው እሴት እንደሌለም አሜሪካ ማሳያ ናት ሲሉ ተችተዋል። ታዳጊዎች ትምህርት ቤት ተገኝተው ገለጻ ያደረጉት ፑቲን መሰል የአሜሪካን ድርጊት አጥብቆ እንደሚቃወሙ አሳውቋል። አሜሪካ 20 ዓመታትን በአፍጋኒስታን ስትቆይ የራሷን እምነት ለመጫን መሞከሯንና ውጤቱም ከቀውስና በሁሉም ወገን ሕይወትን ከመንጠቅ አለማለፉን አክለው ገልጸዋል። ዘገባው የኢሳት ቴሌቪዥን ነው። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።